እንዴት ነሽ? እግዚአብሔር ይመስገን። እንተዋወቅ። እሺ፣ ትግስት እባላለሁ። እሺ፣ ትግስትማ። ትግስት ከበደ። ደህና ነሽ? እግዚአብሔር ይመስገን፣ በጣም ደህና ነኝ። እንግዲህ ያገኘንሽ በገልአድ ፊዚዮቴራፒ ነው። በምን አይነት አጋጣሚ ነው ወደዚህ የመጣሽው? ስትመጪ በምን አይነት የጤና ሁኔታ ላይ ነበርሽ? እሱ በጣም ከባድ ነበር የመጣውበት። በአጋጣሚ እህቴ ናት የሰማችው። ታመሜ እኔ ለአስር ቀን በግል ዝም ብሎ የግል ውስጥ ብርድ ነው ብለው መርፌ ሰጡኝ። መርፌው ለካ እግሬን አንድ እግሬን እንትን ብሎኛል፣ አሳጥሮኛል እና እግሬን በጣም አይነሳም ነበረ። ወገቤም ከዛ በፊት ሁለት ዓመት ያህል ዝም ብሎ ያመኛል። ያው ቅድም እንደተባለው ዝም ብሎ ብርድ ነው ምናምን በሚባለው ነበረ ማልፈው። የዛን ጊዜ ግን እየሰራው ነው ሰርቼ ገብቼን የታመምኩት። ለአስር ቀን መርፌ ተባለ። መርፌ ተወሰድኩና መርፌው ልድን አልቻልኩም። እህቴ ስታይኝ በጣም ወድቅ ያለው መነሳት አልችልም፣ ካልጋ ላይ እግሬ መነሳት አይችልም፣ ወደ ሽንት ቤት ምናምን ምንም ነገር መሄድ አልችልም። ከዛን እሷም ደነገጠች። በአጋጣሚ ሰምታ ነበረ፣ ገርጅ ነበር ያለው። ወደውኑ ጠዋት አንስታኝ ስትመጣ መነሳት አልችልም፣ በቃ እግሬ አይነሳም፣ ሰውነቴ ምንም አይታዘዝም። እንደምንም ልጆችም ምናምንም ደብሎ መኪና አስገባው። ይዘኝ እሱ ጋር መጣች። እሱ ጋር ስገባ አየኝ ገና መኪና ውስጥ እያለው። ከዛን አልቻልኩም፣ ስትሬቸር መጣ። በስትሬቸር ውስጥ ገፍቼ እዛ ላይ እንትን ወጣው። ወጥቼ ገባው፣ ቅድሚያ ይሰጣል። ገባው፣ አየኝ። በቃ ዲስክ ነው አለ። ይሄ ዲስክ ነው አለ። አንድ እግሬ አጥሯል። ህመሙ ከፍተኛ ነበረ። አሁን ቁጭ ብዬ እንደማወራልሽ አልነበረም፣ ከባድ ነበረ። እግዚአብሔር ይመስገን አሁን ለዚህ በቅቻለሁ። ቆም የሚሄድ አልመሰለኝም ነበር። ድንገተኛ ሊሆነ ድንገተኛ ነው። አላቆም ሳላቅ ግን እግዚአብሔር ደግ ነው። ሁሉም ለየነንዱ ጥበብ አለው። በሱ ላይ ጥበብ ሰጥቶታል። ጥሩ ሰው ነው። እህቴም በጣም ደነገጠች። እኔ መድን አልመሰለኝም። በስተዋለም ይመጣብሽ አልጋ ላይ ወድቀሽ በዚህ ሰዓት በዚው ተገብተሽ አሁን ያው ስላለፈ አይደለም። ግን እግዚአብሔር ይመስገን የድንግል ማርያም ልጅ ደግ ነው። እሱ በሱ ላይ አድሮ አድኖኛል። እመቤቴ ማርያም አድናኛለች። በጣም ከባድ ነበረ። ሲያሸኝ በጣም ነበረ ምጮ። በጣም አሰቃይቸዋለሁ እሱን ራሱ። በቃ ጥንካኝ ሁሉ በቃ ልሞት ምን አገባችሁ ሁሉ እያለሁ። ግን ያው እንድትሞች አይደለም የመጣሽው፣ እንድትድኝ ነው። ትድኛለሽ አለ። ዳንኩኝ፣ ወጣሁ። ስወጣ እውነትም ቆምኩ። ቆሜ በመኪና ሰው ልጆች ሁሉ አብረውኝ የነበሩት ቤተሰብም ምንም እህቴም እንደነገጠች መኪና ውስጥ ገባ። በማግስቱ ነው አለ። በማግስቱም ገባን። በማግስቱም አሸኝ። በተከታታይ 3-4 ቀን አሸኝ። በቃ አሁን ቤት ውስጥ ወክዬ አድርገሽ ትሄድ አለ። በቃ ራሴ ተነስቼ ሄድኩ። እግዚአብሔር ደግ ነው። ይኸው ዛሬ በብቻዬ መጥቼ ዓለም ባንክ የማላውቀው ሀገር ብቻዬ መጥቼ ይኸው ለመታየት በቃ። ምን ያህል ጊዜ ሆነው አሁን? አሁን 2 ወሬን ጨርሻለሁ። ወደ 3ኛ ወሬ ነው። አሁን ዝም ብሎ ነው የሚሰራኝ። ከዳንጎ ቆይቻለሁ። ራሴ ችዬ መሄድ ከቻልኩ ታክሲ ላይ መሳፈር ከቻልኩ በኮንትራት ታክሲ ነበር የምመጣው። ከቤተሰብ ጋር ምናምን ነው ይዘውኝ የሚመጡት የነበረው። አሁን ግን ራሴ ችዬ ነው የምመጣው። ራሴ ችዬ ነው ታክሲ ላይ የምወጣው። እዚህ ድረስ ላቆሚ ነገር ይህን ሰፈር እዚህ ድረስ የመጣሁት ራሴ የምመጣው ከሰፈራ ቦሮ ሰፈራ ከሚባል ሰፈር ነው። እዛ ገርጂ ቅርቤ ነበረ። ቤተሰብም መኪና ምንም አጣጭም፣ ያው ልጆችም ምንም ስለነበሩ እነሱ እየረዱ ነበረ። አሁን ግን ደግ ነው እሱ የማያልቅበት አምላክ ተመስገን ነው። ራሴን ችዬ ራሴን ተሳፈሬ ነው የምመጣው። ጥሩ ሰው ነው። በቃ እኔ አሁን ለእያንዳንዱ ሁሉም ለራሱ የሆነ ስጦታ ይሰጧል ተብሏል። እግዚአብሔር ለእሱ ሰጦታ ሰጥቶታል። ለምን ለእኛ ለማዳን
ሰው ልጅን ለማዳን ሲል እግዚአብሔር ለሁሉም ጥበብ ይሰጣል። አኪሞችም ቢሆን ለራሳቸው ጥበብ አላቸው። በሃይማኖት ምስቴጂ ጸበልም የራስ ድልና ፈንታልሽ ምትልኝበት ይሄን ደግሞ እኛ እዚህ መጣን ዳንን እግዚአብሔር የተመሰገነ ይሁን። አሁን ስራ ጀመርሽ? የራሴ ስራ ናት መሰራት የራሴን ስራ ጀመር ያለው እንቀሳቀሳለሁ። ያኔ ለሁለት ወር አልሰራም ነበር። ስራ መስጬ ነበር፣ በቤተሰብ ነበር፣ ቤተሰቦቼ ነበር ያስተማሙኝ፣ ቤተሰቦቼ ነበር። በዚህ ሰዓት በቃ ትልቁ ነገር በዚህ ሰዓት ሰው ላይ መውደቅሽ፣ ቤተሰቦችሽ አንቺ መርዳት ሲገባሽ እነሱ አንቺን ሲያስተማሙ አልጋ ላይ ይዘውሽ ወደ ሌላ ቦታ ይዘውሽ ሲሄዱ ሶፋ ላይ ለመቀመጥ አልችልም፣ አልጋ ላይ መተኛት አልችልም። ህመሙን በቃ ከባድ ነው። ህመሙን ላነሳልሽ አልችልም። ለማንም አይስጠው እግዚአብሔር ለማንም ነገር እንዲህ አይነት በሽታ። ሁሉም በሽታ የራሱን የሆነ እንትን አለ፣ ችግር አለ። ግን ሁሉም በሽታ ከባድ ነው። ይሄ ደግሞ የተለየ ነው። ያላቆም እኔ ሲባልም ሰምቼ አላውቅም። ምንድን ነው በህክምና አጠራ? እኔ ምንም በህክምና አልሄድኩም። በቃ ህክምና ብርድ ነው አለኝ። የትከሻዬን ከትከሻዬ እዚህ ድረስ ያዘኝ፣ ጠዋት ስነሳ ማለት ነው። ከዛ ነው የግላ ቤት መንደር ውስጥ አሉ አይደለ? ሲሄድ ደም አዩ፣ ስኳር ምናምን አዩ። ምንም ነገር ነፃ ነሽ አሉኝ። ከዛም ሲያዩ በቃ ብርድ ይሆናል ተባለ፣ መርፌ ታዘዘልኝ። ለካ መርፌውን አይወደውም መሰለኝ መድኃኒት በሽታው አላውቅም፣ ሽባ አድርገኝ እኔ መንቀሳቀስ አልቻልኩም። ከዛም በኋላ ወደ እሱ ጋር ነው ቀጥታ ይዛኝ መጣችሁ። እህቴ ናት፣ እግዚአብሔር ይስጣት። ያው ለዚህ በቃ እሷ ናት ለዚህ ያበቃችኝ። ከእግዚአብሔር ጋር እሱም እሷም የበላይ ደግሞ እሱ ነው። ከእሱ ጋር ሆኖ ለዚህ በቃ እንኳን እግዚአብሔር ለዚህ ያበቃሽ። አሜን አሜን። ትልቁ ነገር እሱ ነው። አሁን ጤና ሆነሽ ተገናኝተን ስለዚህ ነገር ማውራታችን ትልቅ ነገር ነው። በጣም በህመም ውስጥ ያለ ሰው ደቂቃም አመት ነው የሚሆንበት ከህመሙ ጋር ከስቃዩ ጋር ስለሆነ እና የእውነት እንኳን ድነሽ ደህና ሆነሽ ስሜትሽን ሀሳብሽን ለማጋራት እንኳን እግዚአብሔር ለዚህ ያበቃሽ። ማመስገን የምትፈልጊው ካለ እንደው መግለጽ እፈልጋለሁ የምትይው ካለ እድሉ ልስጥ። ማመስገን በመጀመሪያ ደረጃ የድንግል ማርያም ልጅ ይመስገን፣ እግዚአብሔር ይመስገን፣ መድኃኒዓለም ይመስገን። ጠርቼው አላጣሁትም። ደርሶልኛል። በሱ ላይ አድሮ ለኔ ደርሶልኛል። በቃ የትም ቦታ አልሄድኩም። ይዛኝ የመጣችው እሱ ጋር ነው። እሱ አዳነኝ። በቃ ሁሉም ምክንያት ስላለው ማለት ነው። ሁለተኛ ደረጃ ለዚህ ያበቃችኝ እሷ ናት፣ እህቴ ናት፣ ታላቅ እህቴ ናት። ስታይ እንደነገጠች ስትፈጠሪ ደህና ሆነሽ መጨረሻ ላይ በእንትን ስትገፊ ስትሄጂ ራሱ ስታስብ ከባድ ነው። እየሰራው ነው የወደኩት። አንድ እሷን አመሰግናታለሁ። እግዚአብሔር እድሜዋን ያርዝምልኝ፣ እድሜና ጤና ይስጣት። ሁለተኛ እሱን ግን አሁንም ወደፊትም እስከ መጨረሻው ጤናውን ሰጥቶት እድሜውን ሰጥቶት ጥበብን ያብዛለት፣ ጥበብን ያብዛለት። የማዳኑን እግዚአብሔር ከእግዚአብሔር ጋር ይህን ነው የምለው። በጣም አመሰግናለሁ። እናንተንም አመሰግናለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።